እንዴት ከስተም አውቶፊል ማድረግ እንችላለን? አውቶፊል ማለት በቀላሉ የተሞሉትን አንደኛ ጊዜ ለመቆጠብ፣ ሁለተኛ ደግሞ ስህተትን ለመቀነስ የሚጠቅመን ነው። ልክ አሁን አውቶፊል ማለት 1 2 3 ብለን እየጻፍን ከምንሄድ ልክ እናድርገን ሰሌክት ስናደርግ ራሱ 3 4 5 ያለ እንደዚህ እንዲሄድልን የሚያደርግልን ነው። ይሄ ማለት ራሱ ሲስተሙ የሚሰራልን ነው። ነገር ግን እኛ ለስራችን የሚመቸንን በተከታታይ የምንጠቀም ከሆነ ያንን ነገር እንዴት ከስተም ማድረግ እንችላለን ሚሊዮን እናያለን። ፋይል ኦፕሽን ከዛ አድቫንስ ኦፕሽን ላይ እንመጣለን። አድቫንስ ኦፕሽን እዚህ ጋር ኤዲት ከስተም ሊስት የሚላል ታች ከወረድን በኋላ ኤዲት ከስተም ሊስት ነው ይላል። ልክ እዚህ ጋር ያለው አሁን ሳንዴይ ማንዴይ የሚሉትን በተለያየ መንገድ ያሉ እዚህ አሁን ከስተም የሚሆኑ ናቸው። ልክ እኛም እዚህ ጋር አሁን ኒው ሊስት አለ አድ እንዳለ ሰላም አዲስ አበባ አድ አይደለም እዚህ ጋር አዲስ አበባ ኢንተር ባህር ዳር ኢንተር ላይ ደሴ ልክ እንደዚህ ባደርግ አሁን እዚህ ጋር ኮማ አለ መሰለኝ ኮማ እያደረኩኝ ባይሆንም ይመጣል። ልክ ይሄን ስንጨርስ አሁን ኦኬ እንላለን ማለት ነው። እዛ ኦኬ ልክ እንዴት ነበር ያልከው አሁን አዲስ አበባ ይሄው ወልታች ፊልተር ሳደርግ አሰያ ባህር ዳር፣ መቀሌ፣ ደሴ፣ ሐዋሳ የሚሉትን ጠቅላላ ይዘረዝራል ማለት ነው። አሁን ወልታች የሚሄድ ከሆነ ራሳቸውን ሪፒት ያደርጋል የሚመጣው ዝም ብሎ ያ ልክ ከስተም ያደርገው ሲያልቅ ወልታች ምንስብ ከሆነ አሁን ምሳሌ አሁን አዲስ አበባ ብሎ ሲያልቅ ጎንደር ሲያልቅ አሁን አዲስ አበባ ይጀምራል ያለ ይመጣል። እኛ በምንፈልገው ልክ አሁን ተደጋጋሚ የምንጠቀም ከሆነ ከስተም በማድረግ የተለያዩ ነገሮችን እነዚህ መጠቀም እንችላለን። ያው አንድ ምሳሌ ያክል ነው። የምንፈልገውን ይዘት መጨመር መቀጠል እንችላለን ማለት ነው።